የጽንፈኛ ቡድኑ አማራር የት እንዳለ በከዚህ ሰከንድ እዚች ሰከንድ ውስጥ እንኳን እናቃለ ቀደም ተከተለ ማስቀምጠን የትኛው ከየትኛው ቀድሞ መመታት አለበት የሚለውንም አንድ ቤት ውስጥ አይት ገብታለች ብለን ቤቱን አናቃጥለም ትግራይ ቤታችን ነው ሰላም ድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሱን ሰበር ዜናዎች አሉ። በቅድሚያ ማርስተ ዜናዎች በባህር ዳር ከተማ ላይ ዳግም የሮኬት ጥቃት ተፈጸመ። የጁንታውን ኃይል ያርበደበደ የሚገኘው የኢትዮጵያ መከላከያ ሰራዊት የአየር ኃይሉ ዋና አዛዥ ሜጀር ጀነራል ይልማ መርዳሳም ስለ ሮኬት ጥቃቱ ምላሽ ሰጥቷል። እንዲሁም የህወሓት ጁንታ ንብረትነቱ የመከላከያ ሰራዊት ባልሆነ ሰው አልባ አውሮፕላን ወይንም ድሮኖች ጥቃት ተፈጽሞብኛል ስለሚለው መረጃም ሜጀር ጀነራሉ ማብራሪያ ሰጥተዋል። ይሄን ሁሉ ሰውም ሳትልክ ወይም ሳይሎንም ሳትተክስ ደግሞ አሁን በበተን የምንዋጋበት ዘመን ላይ ነው ያለነው። ቢሮ ቁጭ ብለ በተን ተጭነ ታርጌት የሚፈልከውን ታርጌት የምናጠፋበት ነው። ዝርዝሩን እናስደምጣችኋለን። እዚህ ከተማ ገባን እዚህ ከተማ ወጣን ስለተባለ እንዲገልግል የለም ቦታዎች ሊያልፉ ይችላሉ መጨረሻ ያለው ግን መቃብር እንደሆነ ያቁ ይገባል። እንደ ሽሬ ያሉትን ከተሞች የለቀቅነው ለስልጠነው ባላማታ ግንባር ሁለት የአብይ አህመድን መካናይዝድ ክፍለ ጦር ደምስሰናል ሲሉ የትግራይ መከላከያ ቃል አቀባይ ተጋዳ ላይ ገብሩ ገብረ ጻድቅ ተናገሩ። አቶ ጌታቸው ረዳን ጨምሮም ሌሎች የህዋታ ምራሮች ከነ ቪኤት መኪናቸው በድሮን ጥቃት ሳይጋዩ እንዳልቀረ እየተሰማ ነው። በተለይ የጌታቸው ረዳና ደብረጽዮን ከሚዲያው ለሶስት ቀናት መጥፋት ትርጣሪውን ጨምሮታል። ትላንት አመሻሹን የጌታቸው ረዳን ቦታ ተክቶ የትግራይ መከላከያ ቃል አቀባይ የተባለው ተጋዳ ላይ ገብሩ መግለጫ ሰጥቷል። ህዋት ቃል አቀባይ ቀይራለች። ይህም ወታደራዊ ክንፉ የፖለቲካ አመራሩን ቦታ መረከቡን የሚያሳይ ነው። እንደ ሮይተርስ ያሉ የውጭ ሚዲያዎች በኢትዮጵያ ጉዳይ ላይ ዘገባ እንዳይሰሩ ታገዱ የሚለውን ዜና ጨምረን ዜናዎቹን በዝርዝር እናስደምጣችኋለን። ለቻናላችን አዲስ ከሆኑም ሰብስክራይብ በማድረግ ታማኝ መረጃዎችን በየዕለቱ ያገኙ። ሐሳብ አስተያየቶ አይለየን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም በባህር ዳር ከተማ ላይ ዳግም የሮኬት ጥቃት ተፈጸመ። የጁንታውን ኃይል ያርበደበደ የሚገኘው የኢትዮጵያ መከላከያ ሰራዊት የአየር ኃይሉ ዋና አዛዥ ሜጀር ጀነራል ይልማ መርዳሳም ስለ ሮኬት ጥቃቱ ምላሽ ሰጥቷል። ትላንት አሙስ ለዛሬ አርብ አጥቢያ ከሌሊቱ 7:30 አካባቢ በባህር ዳር ከተማ ላይ ዳግም የሮኬት ጥቃት መፈጸሙን ነዋሪዎችና የክልሉ መስተዳደር ገልጸዋል። ከስፍራው የወጡ መረጃዎች እንደሚያሳዩት ትላንት ሌሊት ህዳር 10 2013 ዓ.ም ሌሊት 7:30 ገደማ ላይ የሮኬት ፍንዳታው በከተማዋ መሰማቱን አረጋግጧል። የዚህ የሮኬት ጥቃት ኢላማ ምን እንደነበር እስካሁን ድረስ ማረጋገጥ አልተቻለም። የክልሉ መገናኛ ብዙሃን ድርጅት በበኩሉ ለሊት 7:40 ላይ በባህር ዳር የሮኬት ጥቃት መፈጸሙን አረጋግጦ ጥቃቱን ያደረሰው ህዋት ነው ሲል ከሷል። ነገር ግን እስካሁን ድረስ ከህዋት በኩል ስለ ሮኬት ጥቃቱ የተባለ ነገር የለም። የአማራ መገናኛ ብዙሃን ኤጀንሲ በጥቃቱ የደረሰ ጉዳት አለመኖሩን ዘግቧል። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳም ስለ ሮኬት ጥቃቱ ለሸገር ሬዲዮ እንደተናገሩት በጥቃቱ የደረሰ ጉዳት አለመኖሩን አመልክቷል። ሜጀር ጀነራል ይልማ ጨምረውም የመጨረሻ ሞት ስለሆነ ወደ ህዝብ ነው የተኮሱት፣ ግን የደረሰ ምንም ጉዳት የለም። ጫካ ላይ ነው የወደቀው፣ እዚህ አካባቢም ሰው አልነበረም ብለዋል። ዳር ላይ ያው ትላንት ወደ 7:00 ከምናምን አካባቢ ሁለት ከነዚህ ጽንፈኛ ቡድን የተጠቀቀ ሮኬት አርፏል። ሁለቱም የተለያየ ቦታ ነው ያረፈው። ሁለቱንም ስናጣራ ጫካ ውስጥ ነው የወደቀው። እዚህ ሮኬትም ምንም የደረሰ ጥፋት እና ጉዳት አለመኖሩም አረጋግጠናል። ይህን የተከሰተው እንግዲህ በተለያየ ዜና እናንተም እንደምትሰሙት አሁን ጁንታው ወደ መቀበሪያው የተጠጋ ነው። በምድር ኃይላችን በአየር ኃይልም አንድ ላይ በመቀናጀት አየር ኃይል ከጦርነቱ ጋር ቀጥታ ግንኙነት ያላቸው ታርጌቶችን ወይም ዓላማዎችን እየደመሰስን ሰራዊታችን በሙሉ ቁመናና በሙሉ ድል ወደ ጁንታውን ወደ መቆጣጠር እየተቃረበ ነው ያለው። በአጭር ጊዜም እንፈጽማለን የሚል እምነት ነው ያለኝ።
በእኛ በአየር ኃይል የራሳችን የግዳጅ አፈጻጸም ስልት አለን። እኛ በምንም አይነት ንጹሃን እንዲጎዱ ህጋችንም አይፈቅድም አናደርግም። ከዚህ መመነሳት ኢቨን ጁንታው ያለበት ወይም አማራሩ ያለበት ይያወቅንም ህዝብ መሃልና ክርስቲያን ስለሆነ ወይም አንዳንድ ቦታ ህዝብ ውስጥ ገብተው ስለሚመሩ ለዛ ብለን ነው እስከዛሬን ጥንቃቄ ያደረግን ያለነው። ለወደፊትም አንድ ህዝባችን ንጹህ ህዝብ እንዳይጎዳ ከፍተኛ ጥንቃቄ አድርገን ለይተን የጁንታውን አማራር ብቻ ለማምጣት ከፍተኛ ጥንቃቄ ያድርገን እየሰራን ያለነው። የአየር ኃይል አዛዡ ለተፈጸመው ጥቃት በአጭር ጊዜ ውስጥ አጸፋዊ እርምጃ እንወስዳለን ሲሉ መናገራቸው ተዘግቧል። በተመሳሳይ ከአንድ ሳምንት በፊት ማለትም ህዳር 3 ቀን ለሊት ላይ በባህር ዳርና በጎንደር ከተሞች ውስጥ የሚገኙትን አየር ማረፊያዎችን ኢላማ ያደረጉ የሮኬት ጥቃቶች መፈጸማቸው ይታወሳል። በተጨማሪም ተመሳሳይ ጥቃት በጎረቤት ሀገር በኤርትራ ዋና ከተማ አስመራ ላይ የሮኬት ጥቃት መፈጸሙ የተገለጸ ሲሆን ስለ ጥቃቱም ሆነ ስለደረሰው ጉዳት ከኤርትራ መንግስት የተሰጠ ዝርዝር ማብራሪያ የለም። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳን በእነዚህ ከተሞች ላይ የሮኬት ጥቃቶቹ መፈጸማቸውን በትግራይ ቴሌቪዥን ላይ ቀርበው አረጋግጠው ነበር። ከቀናቶች በፊት በሰው አልባ አውሮፕላኖች ጥቃት እንደተፈጸመ የወጡ መረጃዎች ያሳያሉ። የጁንታው አመራሮችም ከነ V8 መኪናቸው ሳይጋዩ እንዳልቀረ የተወራ ነው። ህወሓት በአሁን ሰዓትም ቃል አቀባይ ቀይራለች። ጌታቸው ረዳ መሆኑ ደብረጽዮን ለሶስት ቀናት ከሚዲያው ርቀዋል። ይህም ወታደራዊ ክንፉ የፖለቲካ አመራሩን ቦታ መረከቡን የሚያሳይ ነው። ብዙ ጊዜ እንዲህ አይነት ለውጦች የሚከሰቱት ሽንፈትን ተከትሎ ነው። የፖለቲካ አመራሮች የት ገቡ የሚለው አሁን ላይ ለመናገር ይቸግራል። ነገር ግን በፖለቲካ አመራሩና በወታደራዊ አመራሩ መካከል አለመግባባት መፈጠሩን የሚያሳይ አንድ ምልክት ነው። ብዙ ጊዜም እንዲህ አይነቱ አለመግባባት ወደ እርስ በርስ መጠፋፋት ያድጋል፣ አድጎም ይሆናል። የህወሓት ጁንታ ንብረትነቱ የመከላከያ ሰራዊት ባልሆነ ሰው አልባ አውሮፕላን ጥቃት ተፈጽሞብኛል የሚለው መረጃ ከእውነት የራቀ ነው ሲሉ ሜጀር ጀነራል ይልማ መርዳሳ ገልጸዋል። ጽንፈኛ ቡድኑ አማራር የት እንዳለ በከዚህ ሰከንድ እዚች ሰከንድ ውስጥ እንኳን እናቃለን። በዚህ ሰከንድ ውስጥ እንኳን እናቃለን። ስለዚህ ለምን አላጠፋችሁም የሚል እንትን ሊመጣ ይችላል። ስለዚህ ይሄ በጣም የነሱ አካሄድ በደንብ ስለሚታወቅ ወይ ወደ ቤተ ክርስቲያን ነው የሚጠጉት ወይ ህዝብ የተሰበሰበበት ነው የሚገቡትና ለዛ ብለን ነው እስከዛሬም እንትን ያልነው ወይም ያልመታናቸው እንጂ ከቀን ወደ ቀን የት ቦታ ቁጭ ብሎ እንደሚመሩም እናቃለን። ሜጀር ጀነራል ይልማ ከፋና ብሮድካስት ኮርፖሬት ጋር ባደረጉት ቆይታም ካለፉት 2 ዓመታት ወዲህ የኢፌድሪ አየር ኃይል የሀገርን ሉዓላዊነትና የዜጎችን ደህንነት መጠበቅ በሚያስችል ደረጃ ቴክኖሎጂ የታጠቀ መሆኑን አንስተዋል። አየር ኃይሉ የሀገሪቱን አየር ክልል ከጥቃት በብቃት የመጠበቅና እንዳሁኑ ደግሞ የከረሩ ነገሮች ሲፈጠሩም ለሰራዊቱ የቅርብ ድጋፍ የማድረግ ተግባሩን እየተወጣ ይገኛልን ብለዋል። የጠላት ኢላማዎችን ያለምንም ርኅራኄ እንዳልነበረ ማድረግ፣ ለሰራዊቱ ማነቆ ሊሆኑ የሚችሉ ነገሮችን በማፍረስ መንገዱን ቀና የማድረግ ተግባርም ይከናወናልም ነው ያሉት። ሜጀር ጀነራል ይልማም ከዚሁ ጋር በተያያዘ ስግብግቡ የህወሓት ጁንታ ተቆጣጠርኩ ብሎት የነበረው መሳሪያም ክህደቱ ሳይሰማው ድንፋታውን በጎላበት ማግስት በአየር ኃይሉ ወደ አመድነት ተቀይሯል። ኃላፊነት በማይሰማ ቡድን በዱር በገደሉ የኮንትሮባንድ መንገድ ተከትሎም ክልሉ የደረሰ የጦር መሳሪያ ጣፈንታም ቢሆን በአብዛኛው ተመሳሳይ እድል ገጥሞታል ብለዋል። በመቀሌ አቅራቢያ ክዊያና አዲግራትን ጨምሮ የነበሩ የነዳጅ ዲፖዎችም በጁንታ ቡድን ጥቅም ላይ ሳይውሉ መውደማቸውንም ተናግረዋል። ትግራይ ቤታችን ነው፣ ቤቱን አናቃጥልም። ተወደደም ተጠላም ግን እነኚህ በጣም ልዩ በሆነ ኦፕሬሽን እንይዛቸዋለን። አየር ኃይልም ይይዛቸዋል፣ ሌላ ሌላ ኃይልም ተጠቅመን እንይዛቸዋለን። ጦርነቱ እየገፋ ወደ ውስጥ እየገፋ ሲመጣ በልዩ በሆነ ኦፕሬሽን መያዛቸው አይቀርም። ስለዚህ አሁንም እናቃለን፣ የት እንዳሉ እናቃለን። ነገር ግን እንደነሱ እኛ ጸረ ህዝብ ወይም ደግሞ ህዝብ ላይ የሚደርሰው ነገር ስለሚያመን እነሱ እዛ ገብተዋል ብለን ወይ ቤተ ክርስቲያን እንድንመታ ነው የሚፈልጉት እነሱ። ቤተ መቅደስ፣ ቤተ ክርስቲያን ተመተዋል፣ ህዝብ ተመተዋል ለማለት ነው። አናደርግም። እስካሁን የተዋጣለት ሀገርን ያኮራ ስራና እርምጃ የተወሰደ ሲሆን በዚህ ሁሉ ውስጥ ህገወጥ ቡድን የአየር ድብደባው ንጹሐንንና የተለያዩ የእምነት ተቋማትን እንዲሁም የህዝብ መገልገያ ፕሮጀክቶችን ኢላማ ስለማድረጉ ክስ ያቀርባል። የአየር ኃይል ዋና አዛዡ ሜጀር ጀነራል ይልማ መርዳሳም ውንጀላው ከእውነት የራቀ መሆኑንና ይህ የቡድኑ የኖረ ውሸትና የውንብድና ትርክቶች መሆናቸውን አውስተዋል። የጦር አውሮፕላን መተን ጥለናል ለሚለው የህገ ወጥ ቡድን ወሬም ቢሆን የበሬ ወለደ እንጂ የአቅምና የመሳሪያ ሁኔታው አልፈቀደለትም ይላሉ ሜጀር ጀነራል ይልማ መርዳሳ። የትግራይ ወንድምና እህቶችን ህይወትና ሀብት ባላስገበረ መልኩም የተለዩ ኢላማዎችን የማጥቃት እርምጃው እንደሚቀጥልም አስታውቋል። ይህንን ስናደርግ ደግሞ በራሳችን በገነባነው የቴክኖሎጂ ልክ እንጂ
የማንንም ርዳታና ድጋፍ አንጠይቅም ብለዋል ሜጀር ጀራሉ። ሰገብግቡ ቡድን ሀገርና ህዝብ ማለት ለርሱ እሱን እስከተቀመ ብቻ መሆኑን በቅርቡ የተላየ መሰረተ ልማቶችን ባወደመበት አይተናልም ብለዋል። ስለዚህም ዜጎች ይህንን ቡድን ለመንቀል በሚደረገው ጥረት ተባባሪ የሆኑ ዘንድም ጥሪ አቀርበዋል። በመጨረሻም ሮይተርስ በኢትዮጵያ ጉዳይ ላይ ዘገባ እንዳይሰራ ታገደ። መቀመጫውን አዲስ አበባ በማድረግ የዘገባ ስራ ለመስራት ፍቃድ የነበረው ሮይተርስ የስራ ፍቃዱን መነጠቁን ተናግሯል። በኢትዮጵያ ያለውን ወቅታዊ ሁኔታ በተለይም በሰሜኑ ክፍል እየተካሄደ ያለውን ውጊያም በተሳሳተ መንገድ ዓለም እንዲያውቀውና በኢትዮጵያ መንግስት ላይም ጫና እንዲበረታ በሚያደርጉ የሚዲያ ተቋማት ላይ እርምጃ የተወሰደ መሆኑን የብሮድካስት ባለስልጣን አስታውቋል። የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን አንዱ ዓለም እንደተናገሩት መቀመጫቸውን አዲስ አበባ በማድረግ ፈቃድ የተሰጣቸው የውጭ ሀገር ተቋማት ወቅታዊውን ሁኔታ በጥንቃቄና በሙያ ስነ ምግባር እንዲዘግቡም ማሳሰቢያ ብንሰጥም በእንቢተኝነት በቀጠሉት ላይ እርምጃ ወስደናል ብለዋል። ምክትል ዋና ዳይሬክተሩ ጨምረውም በምሳሌነት ከጠቀሷቸው ዶቼ ቬሌ፣ ቢቢሲ እና ሮይተርስን የማስጠንቀቂያ ደብዳቤ ደርሷቸዋል ያሉ ሲሆን ሮይተርስ ግን ከድርጊቱ ሊታቀብ ባለመቻሉ ሀገር ውስጥ ያለው ዘጋቢው በምንም አይነት ሁኔታ በኢትዮጵያ ጉዳይ ላይ እንቅስቃሴ እንዳያደርግና ዜናዎችንም ሆነ ዘገባዎች እንዳትሰራ አግደናታል ሲሉም ተናግረዋል። የኢትዮጵያ ብሮድካስት ባለስልጣን ሀገር ውስጥ ባለው የሚዲያ ተቋማትም ሆነ ለዓለም አቀፍ የሚዲያ ተቋማት ፍቃድ ከመስጠት አንስቶ የሚዲያ ቁጥጥር ስራ ይሰራል ያሉት አቶ አንዱ ዓለም ትክክል ያልሆነና ወደ አንድ ወገን ያጋደለ ስራዎችን በሚሰሩ ተቋማት ላይ የምናደርገው ቁጥጥርም ወደፊት የሚቀጥላል ማለታቸውን ሸገር ራዲዮ ዘግቧል። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለኢትዮጵያችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።